ሰላም ሰላም፣ እንዴት ናችሁ ጓደኞቼ? ዛሬ እንግዲህ ይዤላችሁ የመጣሁት እንደምታዩት ቺን ሴቲንጉን ነው ይዤላችሁ የመጣሁት። አብዛኛው ብዙ ነገር ያላትን እንዴት አድርገናችሁ ማምጣት የምንችለው ነው። በጣም ቀላል ነው። በመጀመሪያም እንግዲህ ለዚህ ቻናል አዲስ ከሆኑ ሰብስክራይብ የምትለውን በመንካት የደውል ምልክቷን በመጫን ደግሞ ኦል የሚለውን በመንካት እኛ ወዲያውኑ ቪዲዮ በምንለቅ ሰዓት ወደ እናንተ ይመጣል ማለት ነው። በመጀመሪያም እንግዲህ ይህን ቪዲዮ ላይክ አድርጎ ጀምሩ። ነባሮችም አዲሶችም ለእኔ ማበረታቻ ነው። ኮሜንት ላይም ደስ ያላችሁን ጽሁፍ መጻፍ ትችላላችሁ፣ እንመልሳለን። ጥያቄ ካላችሁ ጠይቁን፣ እንመልሳለን። በመጀመሪያም እንግዲህ ወደ ስልካችን ሴቲንግ የምንገባው ማለት ነው። እቺ ነገር ግን ላሳያችሁ። በመጀመሪያም እቺ ነገር ብዙ ነገር ትጠቅማለች እንደምታዩት። እንደዚህ አዙረ ለመጠቀም ከፈለግን ብዙ አይነት እንደዚህ ድምፅ ላይት ምናምን ፓክ ምናምን ለማለቻ ለድምፅ ለስክሪንሹት ኦፍ ለማድረግ ስልካችንን ብዙ አይነት ነገር አላት ማለት ነው። ፓክ ምናምን ማለቻ አላት። እንዴት አድርገኖች እንደ ላፕቶፕ መጠቀም እንችላለን? እንዴት አድርገኖችን መጠቀም እንችለው የሚለው ነው። በጣም ቀላል ነው። እቺ እነካታለን። ሴቲንግ ከገባን በኋላ አክሴሲቢሊቲ የሚለው እነካለን። እዚህ ጋር እንደምታዩት ይህችን አንዴ ክሊክ እናደርጋታለን። እዚህ ጋር እንደምታዩት እቺ ኦን ሆናል። ኦፍ የነበረው እኛ ኦፍ ነበረች፣ እኔ ጋር ኦን ናት። አሁን እቺን እነካታለን አንዴ ማለት ነው። ከዛ በኋላ እንደዚህ ሆኖ ይከፈትልናል ማለት ነው። ከዛ እቺን አንዴ ኦፍ ነበረች፣ አንዴ ምን እንደምታደርጓት አሁን ኦን እንደምታደርጓት ማለት ነው። እንደምታዩት እንደ ላፕቶፕ አሁን ሳጠፈው ጠፋ፣ የለም አሁን ደግሞ እንትናም ጠፍታለች። አያችሁት? መጣ። ከዛ በኋላ አሁን ከዛ በኋላ ወርታችን እናደረግና ደግሞ እንደምታዩት ለማጉላትም ከፈለጋችሁ ማጉላትም ትችላላችሁ። አያችሁታ? ከዛ በኋላ እንደዚህ ያደርጋችሁ መጠቀም ትችላላችሁ። ደግሞ ወርታች እናደርገውና እዚህ ጋር እንደምታዩት እችን ማብራት እንችላለን ከፈለጋችሁ እዚህ ጋር በዚህ እንደ በምናደርግበት ሰዓት አያችሁታ፣ ጎላ የሚያደርገው አያችሁታ። እንደዚህ ያደርጋችሁ ማድረግ ትችላላችሁ። እዚህ ጋር ደግሞ አያችሁታ፣ ትልቅ ማድረግ ትችላላችሁ፣ ትንሽም ማድረግ ትችላላችሁ። አያችሁታ፣ የቀስት ምልክቷን እያያችኋን አሁን ትንሽ ናት። አሁን ደግሞ ትልቅ አያችሁታ፣ ትልቅ ማድረግ ትችላላችሁ ማለት ነው። እዚህ ጋር ደግሞ እንደምታዩት አያችሁታ ሳይዟን እንደዚህ ትልቅ የኪቦርዱን እዚህ ጋር ይመጣላችኋል። አሁን ለእኔም በማድረግበት ሰዓት አይታያችሁም። የሆነች አራት ማዕዘን ነገር ይመጣላችኋል። እንደ ኪቦርድ ነው የምንጠቀመው። እሱን ሳይዝ ይቀንስላችኋል ማለት ነው። ሳይዝ ለመቀነስ ለመጨመር ከፈለጋችሁ እችን ትጠቀማላችሁ። ደግሞ እንደምታዩት እቺ እዚህ ጋር ይሄንን ጎላ በምናደርግበት ሰዓት ምናምን ይሄን እንደዚህ ሆን። ከዛ በኋላ ደግሞ እንደዚህ በኋላ ላይ ደግሞ እዚህ ጋር እንደዚህ ሆኖ ይመጣልናል። እነዚህ ብዙ አይነት አማራጭ አሉ ማለት ነው። እንደዚህ እየወሰድን አብዛኛውን ጊዜ አሁን ብዙዎቹ የሉም ነበረ፣ እዚህ ውስጥ ነበሩ። እንደዚህ ያደረኩ ያመጣኋቸው ማለት ነው። እንደዚህ ያዛርጌ ጫና አድርገ ወደዚህ ታመጣችኋላችሁ። እዛች ገብተን ማለት ነው እዚች ውስጥ ገብተን እዚህ ጋር እነካችኋለን። ከዛ በኋላ ጫን ጫን እያደረግን አብዛኛዎቹ እዚህ ጋር ነበሩ፣ ከስር ነበሩ። እዚህ ጋር እነሱን ወደ ላይ እናመጣቸዋለን ማለት ነው። ወደ ላይ እያደረግን እናመጣቸዋለን፣ ወደ ላይ እያደረግን እናመጣቸዋለን ማለት ነው። እዚህ ጋር ደግሞ አንዴ እንትኗን በትንሽ ላድርጋት፣ አንዴ ሳይዟን ተነስ ላድርጋት። ሳይዟን ተነስ ካረኳ በኋላ አሁን ደግሞ ስክሪን ሪከርድ የምጠቀሙ ከሆነ እችን ሴቲንግ ብቻ ኦፍ የሆነችውን ኦን በማድረግ አሪፍ ማድረግ ትችላላችሁ ማለት ነው። እንደ ላፕቶፕ መጠቀም ትችላላችሁ ማለት ነው። በቀጣይ ቪዲዮ እስከምንገናኝ በቀጣይ ቪዲዮ የምንሰራላችሁን ከፈለጋችሁ ኮሜንት ላይ መጻፍ ትችላላችሁ። በቀጣይ ቪዲዮ እስከምንገናኝ ሰብስክራይብና ላይክ ማድረጉ እንዳረሱ። አዲሱም ካላችሁ ሰብስክራይብ አድርገው ይህን ቻናል መቀላቀል ይችላሉ። ወዲያውኑ ቪዲዮ በምንለቅበት ሰዓት ወደ እናንተ ይደርሳል ማለት ነው። በቀጣይ ቪዲዮ እስከምንገናኝ ባይ ባይ።